ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ አዲሶች እንኳን ደህና መጣችሁ እንኳን ለመስቀል በዓል በሰላም አደረሳችሁ አደረሰን በዓሉን የሰላም የጤና የፍቅር እንዲያደርግልን መልካም ምኞቴ ነው እንዴት ነው በዓል ቆንጆ ያለፈ ነው እኔ ጋር እግዚአብሔር ይመስገን እንግዲህ ያው ሳምንቱ ሙሉ ተከብሯል አመት ደግሞ ሰው ይበለን ነው የምለው ዛሬ የማሳያችሁ የቀዝቃዛ ክትፎ አሰራር ነው የክትፎ አሰራር አጠር አድርጌ ያሳያችኋለሁ እንዳጋጣሚ ሆኖ ጥያቄ ነው የመጣው እስኪ ያሳየን የቀዝቃዛ ክትፎ አሰራር የሚል ነው ክትፎ አከታተፉን ከዚህ በፊት ከነበረው ቪዲዮ ላይ ሙሉውን አሳይቻለሁ ጊዜያችሁን እንዳልሻማ የተከተፈና የተጨመቀ ክትፎ አለኝ ጫው ኮሮሪማ ሚጥሚጣ አንድ የሻይ ማንኪያ ከግማሽ የሚያክል ሚጥሚጣ ጨምራለሁ ቅቤ ከመጨመሬ በፊት ይሄንን በደንብ አድርጌ ከቅመሙ ጋር አቀላቅለዋለሁ ቅቤውን ከመጨመራችን በፊት ክትፎና ቅመሞቹ በደንብ ብናዋህደው ቆንጆ ይሆንልናል ቅቤውን በደንብ አድርጌ አሙቀዋለሁ እዚህ ጋር ቅቤውን ማሞቅ ብቻ ነው የሚጠበቅብን ምክንያቱም ቀዝቃዛ ዱኪche ክትፎ በእሳት ላይ አናበስለው እንደዚሁ ነው የምንቀላቀለው ከዛ ያያየውን የምፈልገውን አይል ቅቤ ጨምራለሁ እዚህ ጋር ቅቤ ቅመሞችን እናንተ እንደ ፍላጎታችሁ አርጋችሁ ተጠቀሙልኝ የሚያስፈልገው ነገር ካለ እዚህ ጋር ቀምሼ እጨምራለሁ ቅቤ የተወሰነ አሁን ክትፎ በሚገባ ተቀላቅሎልኛል ቅቤም በቂ ሆኖ ትንሽም ከላይ ስለምጨምር እንዳይበዛ ከዛ ይሄንን ወደ ጎን አስቀምጥና አይቡን ደሞ አዘጋጃለሁ አይቡን ለማዘጋጀት እዚህ ጋር ጣባ እንዲሁም ነጭ አይብ ከዚህ በፊት የሰራው ታይብ አለ እሱን የምፈልገውን አህል እጨምራለሁ ትንሽ ሚጥሚጣ ሳይበዛ እና ትንሽ ኮሮሪማ አይብ ስላስፈልገው ትንሽ እጨምርበታለሁ እንዳያንሰኝ ከዛ ይሄንን በደንብ አድርጌ እቀላቅለዋለሁ ከቅመሞቹ ጋር በደንብ ተለውሶልኛል አሁን እዚህ ጋር ትንሽ ቅቤ ጨምራለሁ እንደነገርኳችሁ ቅቤ ቅመም እንደምርጫችሁ እንደፈላጎታችሁ መጠቀም ትችላላችሁ እንግዲህ እኔ ክትፎ ላይ አይቤ ላይ ቅቤ ትንሽ ሲኖረው ደስ ይለኛል እና እናንተ እንደምርጫችሁ ተጠቀሙልኝ ሰርታችሁ ከዛ ይሄንን ነጩ እንዳይታይ የጓጎለ ካለው እሱ እስከሚጠፋ ድረስ በደንብ አርጌ እድጠዋለሁ ፒንች ኦፍ ሶልት ደግሞ ትንሽ አርጌያለሁ አሁን ይሄው እንደዚህ ቆንጆ ሆኖ በደንብ ተቀላቅሏል ዛሬ ጎመኑን አሰራር አላሳያችሁም ጊዜያችሁንም እንዳልወስድ ምክንያቱም ከዚህ በፊት ከ3 ቀን ከ4 ቀን በፊት የጎመን ክትፎ ለቅቄያለሁኝና ብዙዎቻችሁ ወዳችሁታል እጅግ በጣም አመሰግናለሁ ያላያችሁት ካላችሁ ደግሞ ኮሜንት ላይ ሊንኩን አስቀምጥላችኋለሁ ገብታችሁ እንድትመለከቱት ግብዣዬ ነው እዚህ ጋር በጣም ትልቅ ይቅርታ ካሜራው ኦን የሆነ መስሎኝ አንደኛውን ሰርቼ ሁለተኛውን ለመስራት ካሜራውን ኦፍ ለማድረግ ቀና ስል ተዘግቷል ለካና እንደገና ድጋሚ እንዳጋጣሚ ስላለኝ አሳያችኋለሁ መጀመሪያ ኮባውን ለሰስ አድርጌዋለሁ በእንትን በእሳት ስናረጋው እንደምንፈልገው ይታዘዝልናል
ከዛ እዚህ ጋር ቂቤ አደርጋለሁ ኮባው ላይ በዚህ መልኩ ቀድማ አዘጋጅተን ያስቀመጥነውን ክትፎ መጀመሪያ ላይ የምንፈልገውን መጠን እናስቀምጣለን። በማንኪያው እንደዚህ ድምድም እያደረግን ሼፕ እናስይዘዋለን ቅርጽ እንዲይዝልን። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ ተገኛችሁ እንኳን ደህና መጣችሁ። ቪዲዮዬን ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ተጋብዛለሁ። እንዲሁም ላይክ በማድረግ ብታበረታቱኝ ብዬ መልካም ምኞቴ ነው። አብራችሁን ከጎኔ ሆናችሁ ገንቢ አስተያየት እየሰጣችሁ ለምታበረታቱኝ በአጠቃላይ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። ትንሽ ቅቤ በስሱ አደርጋለሁኝ ከላይ የማደርጋውን እንዲይዝልኝ ጎመን እንዲይዝልኝ። ያው ጎመን ይሄን ጎመን ሰርቻለሁ ከዚህ በፊት ገብታችሁት ጎመኑንም የምፈልገውን አህል አደርጋለሁ። በዚህ አጋጣሚ ይሄንን ቅርጹን በዚህ ቅርጽ ተሰርቶ ፎቶ ፖስት አድርገው ያየሁት ዛሬ ምን በላችሁ ላይ የፌስቡክ ፔጅ ላይ ነውና ትንሽ ቆይቷል እርግጠኛ ነኝ። በጣም ነው ወደድኩት በሰዓቱ እና እንደዚህ አይቤ ሲኖረኝ ጎመን ሲኖረኝ በዚህ መልክ ሰርቼ ነው የማዘጋጀው። በጣም ለአይንም ደስ ይላል እንዲሁም ደግሞ ስንበላው በጣም ይጣፍጣል ሶስቱ አንድ ላይ ሲቀላቀል። ምናልባት እዛ ላይ ግሩፕ ላይ ያላችሁ ልጆች አይታችሁት ሊሆን ይችላልና ከዛ ነው የኮረጅኩት። መጨረሻ ላይ አይቡን አደርጋለሁ። ከዛ ልክ ጎመኑን እና እንትኑን ክትፎን ቅርጽ እንዳሲያስኩት ይሄኛውንም ቅርጽ አስይዘዋለሁ ከላይ። ተመልካቾቼ ሁለቱም በዚህ መልኩ ተዘጋጅቷል። አንዱም በኖርማል ሳህን ነበር ያዘጋጀሁት። ከዛ ይሄንን ፍሪጅ ውስጥ አስቀምጠዋለሁ። ግማሽ ሰዓት፣ አንድ ሰዓት፣ ከአንድ ሰዓት ከሁለት ሰዓትም በላይ መቀመጥ ይችላል። ስንትን ቂቤው እስከሚረጋለን ድረስ ማለት ነው። የቀዝቃዛ ክትፎም አይደለም እንሰራው። ስለዚህ ፍሪጅ ውስጥ እንከተዋለን። ከዛ ደግሞ ምን እንደሚመስል አብረን እናያለን። ተመልካቾቼ ቀዝቅዞ ተገናኝተናል። አሁን በጣም ብዙም አልጠበቅኩትም እኔ በኮባ ላይ ገለብጧል። እንደዚህ ይዤ ከገለበጥኩት በኋላ መታ መታ አረጋለሁ እንዲለቅልኝ። በዚህ አጋጣሚ ኮባው ግዴታ አይደለም እኔ እንዳጋጣሚ ስለነበረኝ ተጠቀምኩት። ኮባ ማታገኙ ልጆች በዳቦ በመነጋገርበት ወረቀት ወይ ደግሞ በፎይል ጠቅልላችሁ መስራት ትችላላችሁ። ሳህን ላይ ካረጋችሁት ቅቤው ረክቶ ቅርጹን እንዳይለቅባችሁ ይረዳችኋል። ይሄው እንደዚህ የሚያምር ቆንጆ ዱክቸ አብረን ሰርተናል። በጣም ነው የሚጣፍጠው ሶስቱ አንድ ላይ ተገናኝቶ። እናንተም እንደምትወዱት ተስፋ አደርጋለሁኝ። ይሄን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ በድጋሚ መልካም የመስቀል በዓል በያላችሁበት ዓለም ዳርቻ እንዲሆንላችሁ መልካም ምኞቴ ነው። መልካም ቀን ባይ